ስንብት ደብዳቤ ላስገባልሽ ነው የመጣሁት። ስንብት? ና የምን? ደና ሁኚ ሻሼ፣ ደና ሁኚ በቃ ደና ሁኚ እናቴ። ምን ማለት ነው? ቆየት ልትገባ ነው? ወደ ትጀርክ ነው እንቅራቅም ቦን ሰብስበ ይጠየቃል እንዴ? አነስተኛና ጥቃቅን ወደ ደረጃ አንድ ነው። ደረጃ አንድ ና ምን ነው? ምን ነው ሻቡሽ? ስንት ክፉ ደጉን ያሳለፍክበትን ቤት ጥለህ ስትሄድ እንደው ትንሽ አይከብድም? ቢያንስ አልተወያየንበት። እኔ ከአንቺ ጋር ልወያይ? ሰሜ፣ ዘላለም ከአንቺ ጋር እዚህ ግርግዳውን እየፋቀ የሚኖር ማን ነው? ወደ ተሻለ ነው ምንጊዜም እኮ። አይውልሽ፣ አይምሮሽን ከፍ ወዳለ ቦታ ካላሳደግሽው ከፍ አትይም። እዛው ባለሽበት ስትፎቀቂ ነው የምትኖሪው። እናቴ፣ ወደ ተሻለው ጉዞ ጀምረናል። ተው ሻቡሼ፣ ተው ሻቡሼ፣ ቢያንስ ቁጭ ብለን እናውራ። ከማን? ከአንቺ ጋር? አዎ፣ ከእኔ ጋር። እኔ እያየ ይህን ድል አሳልፌ እኔ ሻቡሼ ከአንቺ ጋር ላውራ? ሻቡሼ ተው። ስሚ፣ ይሄ የማይመስል ነገር ነው እየነገርከኝ ያለው። ይኸውልሽ፣ ፈጣሪ የሰጠኝ ድል ነው ይሄ። ትሰምኛለሽ? ከአመድ ወደ ሞዝቦልድ አድጌያለሁ። በቃ ተመስገን ነው እናቴ። ለህ ነው ቆመት ሄደው አንቺን ለቆዳሽ ነው አዛ ተንከባለ ይዛ ተኝና ተንከባለ እኔ ወደ እንደው ሙቡ ብል እንኳን እንደው ተው ሻቡሼ፣ ይሄ ነገር አያዋጣም። ሰብዬ በቃ ይሄን አንቺ ጉዳይ ሻቡሼ ተው፣ የማይመስል ነገር ነው። ተው መልሰው። ሴትዮ በሕጋ ምላክ በቃ ተው። ሴትዮ በሕጋ ሴትዮ በሕጋ ምላክ ተፈጠረ አምላክ ባይሆን ቁጭ ብለን እናወራ እንዴ? ምን እየሆናችሁ ነው? እንዴት ነው? ምን እየሆናችሁ ነው ማለት ሽሮሻሽ እንዴ? አላስኬዳለችኛ ይኸው ነው ሊሄድ እኮ ነው። እንቅራቅንቦ ሰብስቦ እንዴት ነው ማለት እንዴት ነው ማለት ሄደው ከአንቺ ጋር ልስተቃይ? ምን ችግር አለው? እንስማማለን። እኔ ይሄ የማይገኝ ሎተሪ ነው እናቴ፣ ልሂድበት። ተረጋጊ ሻሼ። ይሄን እድል እኮ ከሱ በፊት ቀድሜ ላንቺ ነበር፣ እንደውም ማንም ባልሰማበት መልኩ ነግሬሽ ነበር። አልገባም ብለሽኝ አልነበር? እኔ እሱን ጥዬ ላለመሄድ ነው። እኔን ለኔ አዝነሽ? አዎ፣ ፈርተሽ ለራስሽ ለኑሮሽ ስትይ። ለኔ አይደለም ይሄ ያላቅሽም አይደለም። አሁንም እኮ መግባባት ከቻላችሁ ቤቱ ይበቃችኋል። የእውነት ቦታ ከፍዬ መኖር ትችላላችሁ። በስመ አብ ወወልድ ወመንፈስ ቅዱስ ረብ። እኔ ተመልሼ ከእሱ ጋር ልኖር? እውነቷን ነው። እኔ ከእሷ ጋር ልኖር? ምን ነው ዶክተር፣ ምን ነው እንዴ? ያ በደናግል ያገኘሁትን ነፃነት መልሼ ላጣው? በስመ ለምን ጥርግ አይልም? እኔ ከእሱ ጋር ደግሜ ከምኖር እጄች በቃኝ። ግልግል ናስኪ እጄ ጥረግ በልጃልሽ ሻሼ። አሁንም እኮ አረቀም። ከፈለግሽ ውጭ ነው ያለው አይደል እንዴ? ምንድን ነው እንደዚህ የሚያደርግሽ? ተረጋጊ እሺ። ወይኔ ሻሼ፣ እሱን መመለስ ያቅትሻል? እንዳለመችው እንዳሰበችውም ጎትታ አስገባችው አይደል? አይሻሽ አይሻሽ፣ ስትንከረፈፊ ይኸው ላፍ ተደረግሽ፣ ተበላሽ። እንዴት ነው አሁን የምመልሰው? እሱ አስብበታለሁ። የገባንበት ዓላማ ምን ሆነና? እናቴ አሽቃባጭ ሻቡሼ፣ ተዋረድ ብለህ ብለህ ዘንቢል ተሸካሚ ሆንክ። ሰሚዬ፣ እኔ ለእሷ ስል አይደለም ዘንቢል ዝሆን እሸከማለሁ። እሰይ ዓላማ እኮ እሰይ። እኔ እናንተ አብረን ስንኖር አሁን የወደቀ እንኳን እቃ አንስተህ ታውቃለህ? በአንቺ ጠባይ አይደለም እቃ ለማንሳት አንቺ እንኳን ወድቀሽ ለማንሳት መከራ ነው። ታውቂያለሽ እሱ ተሸክሜ ከተማ ከተማ አሽከረከራለሁ። ለምን ገበያ ዳር ይዛዞ አግኝቼ ነው በእሷ ስም የሚጠራ ወይኔ ሻሼ፣ ምኑን ላቅሹ ባት ልጭቂ ነው የሚሻለው። ሂዴ እንዴ! አይኔ እያለሁ አንቺ ማለት ቀጭኝ አይቻልም። የለም ይሄ ነው
ነውር ነው ነውር ነው እጄ ግድ የለም አረ ተው ተው ለኔ ቀላል ነው ግድ የለም እሺ እሺ አሁን ነው እጄም አመላልሳለሁ አይዞሽ እሺ እናቴ አዝህ አሃ ይማረኝ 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 አንተ ውርደታም ምን ሆንሽ ወይ የተሻለ ቦታ አገኘው ብለህ ለግርድና ነው እንደገባው እኔ እኮ ግራ አይገባኝ አንቺ ምን አገባሽ እኔ ያልደከመኝ እኔ ጉልበቴን ያልሰሰጥኩ አንቺ ምን ቤት ነሽ አይ ነገ ቤቷ ነው ወልላታለህ እማላረገው የለም አነጥፋለሁ እግር አጥባለሁ ካልሲ አጥባለሁ ምንም አላጥብ ነገር አይደናል እንደው ይዛት ሄድ ምራቷ መጥተህ ወስዳለች ሴትዮ በጋምላት ይዛት ሄዳስ ሴትዮ ነገር አስፈልግ ይዛት ሄድ በጋምላት እንዲማ ግርድና ስትገባ ዝም ብዬ ቆሜ አላይ ይዘህማ ሴትዮ ሴትዮ በጋምላት ሴትዮ ወስዳለች ለግግ ለግግ ለክሽን ሻወር ወስደሽ አታቂን ያውልሽ ይሄንኑ ፍለጋ አይደል አልከኝ ማረጅ ወይኔ ሻሺ በገዛጅሽ ይሁን ምን መስሎ እንዳይ እንዳይ